tax ነው? It's a type of tax that governments impose on income generated by business and individual with jurisdiction. በሀገራቸው ውስጥ ኢንዲቪጁዋሎች ወይም ካምፓኒዎች ወይም ቢዝነሶች ከሚያገኙት ገቢ የሚከፍሉት ታክስ ምን ይባላል? ኢንካም ታክስ ይባላል። እና ኢንካም ታክስ ጀነሬት ተደርጎ የሚውለው ፐብሊክ ሰርቪስን ፈንድ ለማድረግ ሊሆን ይችላል፣ ገቨርንመንት ኦብሊጌሽንን ለመክፈል ሊሆን ይችላል፣ ከዛ ለሲቲዝኖች ደግሞ ጉድስን ፕሮቫይድ ለማድረግ ሊሆን ይችላል ማለት ነው። ስለዚህ ኢንካም ታክስ የገቢ ግብር ነው ማለት ነው በአማርኛው። ከዛ ከኢንካም ታክስ ጋር ተገናኝቶ የሚገናኙ ብዙ ተርሞች አሉ። የመጀመሪያው ፕሪታክስ ፋይናንሻል ኢንካም የሚባለው ኢትስ ፋይናንሻል ሪፖርቲንግ ተርም ነው። እንትን ስናዘጋጅ ስቴትመንት ስናዘጋጅ ለሁለት ፐርፐዝ ስቴትመንት ልናዘጋጅ እንችላለን። ለታክስ ፐርፐዝ እና ለሪፖርቲንግ ፐርፐዝ የሚባል ማለት ነው። ለሪፖርቲንግ ፐርፐዝ ከተዘጋጀ ካምፓኒው ለራሱ ነው የሚጠቀመው፣ ታክስ ለመክፈል ያንን ሪፖርት መጠቀም አይችልም። ለታክስ ፐርፐዝ ከተዘጋጀ ደግሞ ታክስ ለመክፈል ኢንካሙን የሚመዘግብበት ሪፖርት ለታክስ ፐርፐዝ የሚዘጋጅ ሪፖርት ይባላል ማለት ነው። ስለዚህ ፕሪታክስ ፋይናንሻል ኢንካም የሚባል የኢንካም አይነት ስሙ አካውንቲንግ ኢንካም ይባላል። ለምን የሚዘጋጅ ኢንካም ነው? ለሪፖርቲንግ ተርም ወይም ለሪፖርቲንግ ፐርፐዝ የሚዘጋጅ ነው ማለት ነው። ከዛ ይሄ ምን ይባላል? ኢንካም ቢፎር ታክስ ይባላል፣ ኢንካም ፎር ፋይናንሻል ሪፖርቲንግ ፐርፐዝ ይባላል፣ ኢንካም ፎር ቡክ ፐርፐዝ ይባላል። ስለዚህ እነዚህ ሁሉ ፕሪታክስ ፋይናንሻል ኢንካም ከተባለ ታክስ ፐርፐዝ ላይ አይገባም ጭራሽ ማለት ነው። የሚገባው ምን ላይ ብቻ ነው? ለፋይናንሻል ሪፖርቲንግ ፐርፐዝ የተዘጋጀ ስቴትመንት ላይ ብቻ ነው። ታክሳብል ኢንካም ደግሞ የሚባለው ለታክስ ፐርፐዝ የሚዘጋጅ ስቴትመንት አለ ብለናል። እሱ ላይ የምናገኘው ኢንካም ታክሳብል ኢንካም ይባላል። It indicates the amount used to compute income tax payable. ምን ያህል ታክስ እንከፍላለን የሚለውን ለማወቅ የምንጠቀመው ኢንካም የቱ ነው? ታክሳብል ኢንካም ነው ማለት ነው። ከዛ ኢንካም ታክስ ኤክስፔንስ ደግሞ ይባላል። ኢንካም ታክስ ኤክስፔንስ ማለት ከረንት ታክስ ኤክስፔንስ እና ዲፈርድ ታክስ ኤክስፔንስ ሲደመሩ የሚሰጡ ነው። ከረንት ታክስ ኤክስፔንስ ማለት በዚህ ዓመት የምንከፍለው የታክስ አማውንት ነው። ዲፈርድ ደግሞ በሚቀጥለው ዓመት የምንከፍለው ወይም የዘገየው የታክስ አማውንት ዲፈርድ ታክስ ኤክስፔንስ ይባላል። ከዛ ደግሞ ከረንት ታክስ ኤክስፔንስን እኔ ከረንት ታክስ ኤክስፔንስ ኢዝ አማውንት ኦፍ ኢንካም ታክስ ፔብል ፎር ዘ ፔሪድ፣ ለዛ ፔሪድ የምንከፍለው ታክስ ከሆነ ከረንት ታክስ ኤክስፔንስ ይባላል። ዘ አማውንት ኦፍ ታክስ ዲው ቱ ዘ ታክስ ኦቶሪቲ ኢን ፊውቸር ፔሪድ የምንከፍለው ደግሞ ከሆነ ዲፈርድ ታክስ ኤክስፔንስ ይባላል ማለት ነው። ከዛ ቴምፖራሪ ዲፍረንስ ደግሞ የምንለው ኢዝ ዘ ዲፍረንስ ቢትዊን ዘ ታክስ ቤዝ ኦፍ አን አሴት ኦር ላያቢሊቲ ኤንድ ኢትስ ሪፖርትድ አማውንት ኢን ዘ ፋይናንሻል ስቴትመንት ዊች ዊል ሪዛልት ኢን ታክሳብል አማውንት ኦር ዲዳክታብል አማውንት። ይህ ደግሞ ማለት ነው ለሁለት ነገር ነው እናዘጋጀው ብለናል። ለሪፖርቲንግ ፐርፐዝ ስቴትመንት እናዘጋጃለን፣ ለታክስ ፐርፐዝ ሪፖርት እናዘጋጃለን። ስለዚህ ለሪፖርቲንግ ፐርፐዝ ኢንካም ብለን የምንመዘግበው እና ለታክስ ፐርፐዝ ኢንካም ብለን የምንመዘግበው አማውንቱ ሊለያይ ይችላል፣ አንድ አይነትም አይሆንም። ስለዚህ በዛ ምክንያት የምትፈጠረዋ ልዩነት ምን ትባላለች? ቴምፖራሪ ዲፍረንስ ትባላለች ማለት ነው። ይሄ ዲፍረንስ በምን ምክንያት ሊመጣ ይችላል? ኢንካም ለሪፖርቲንግ ፐርፐዝ የምናዘጋጀው ስቴትመንት ምንን ተከትሎ ነው የሚዘጋጀው? አይኤፍአርኤስን ህግ ተከትሎ ነው የሚዘጋጀው። ለታክስ ፐርፐዝ ከሆነ ግን የሀገሪቱን ታክስ ሬጉሌሽን ተከትሎ ነው የሚዘጋጀው። ስለዚህ በታክስ ሬጉሌሽኑ መሰረት የሚመዘገብ ኢንካም ወይም የማይመዘገብ ኢንካም፣ በአይኤፍአርኤስ ደግሞ የሚመዘገብ ወይም የማይመዘገብ ሊኖር ስለሚችል በዛ ምክንያት ነው የሚፈጠረው ያ ቴምፖራሪ ዲፍረንስ ማለት ነው። ዲፈርድ ታክስ ላያቢሊቲ ወይም ዲፈርድ ታክስ አሴት ይፈጠራል። ዲፈርድ ታክስ ላያቢሊቲ ማለት ሪፕሬዘንት ዘ ኢንክሪዝ ኢን ታክስ ፔየብል ኢን ፊውቸር ይርስ አስ አ ሪዛልት ኦፍ ታክሳብል ቴምፖራሪ ዲፍረንስ ኤግዚስቲንግ አት ዘ ኤንድ ኦፍ ዘ ከረንት ይር። ይህ ዓመት ሲያልቅ እንዴት መሰላችሁ? ታክስ ስናዘጋጅ በአይኤፍአርኤስ መዝግበነዋል ገቢ ብለን ኦልሬዲ። ታክስ ላይ ግን አሁን አይደለም መመዝገብ ያለበት ተብሎ ተዘሏል። ለምሳሌ ኢንካሙ ማለት ነው። ስለዚህ በእንትኑ 100,000 ሆኖ በሪፖርቲንጉ 130,000 ኢንካም አገኘን ብለን ለታክሱ ግን 30,000 መመዝገብ የለባትም ተብለን 100,000 ብቻ ከተመዘገበ 30,000 ገቢ አለን። ግን ለታክስ አሁን መመዝገብ ስለሌለበት ምን ይፈጥርብናል? ወደፊት መክፈል ያለብን ላያቢሊቲ ይፈጠራል ማለት ነው። ስለዚህ ይሄ ዲፈርድ ታክስ ላያቢሊቲ ይባላል። ከዛ ደግሞ አንዳንዴ ዲፈርድ ታክስ አሴት የሚባለው ኤክስፔንስ ይኖረናል። ከዛ ያን ወጪ አይኤፍአርኤስ መዝግቡ ይለናል፣ ችግር የለውም። ግን ታክስ ፐርፐዙ ላይ አሁን መመዝገብ የለበትም ወጪው እስካልወጣ ድረስ ይለናል። ስለዚህ በዚህ ምክንያት እዛ ጋር ወጪ ብለን መዝግበናል፣ እዚህ ጋር ወጪ ስላልመዘገበን ብዙ ገንዘብ አለን ተብሎ እየታሰበ ነው። ስለዚህ ብዙ ታክስ እንከፍላለን ማለት ነው። ስለዚህ ወደፊት ምን የሚሆን አማውንት ይሆናል? ዲዳክተብል ወይም ለእኛ የሚቀነስልን አማውንት ይፈጠራል። ያ ዲፈርድ ታክስ አሴት ይባላል ማለት ነው። ካምፓኒ ሪፖርትድ ሪቬኒው ኦፍ 130,000 ኤንድ ኤክስፔንስ ኦፍ 60,000 ኢን ኢች ኦፍ ኢትስ ፈርስት 3 years ኦፍ ኦፕሬሽንስ።
ለሶስት ዓመት 130,000 ኤክስፔንሱ 60,000 ካምፓኒው መዘገበ ማለት ነው። ፎር ታክስ ይሄኛው ለሪፖርቲንግ ፐርፐዝ ነው። ፎር ታክስ ፐርፐዝ ደግሞ ቼልሲ ሪፖርትድ ዘ ሴም ኤክስፔንስ ቱ ዘ ታክስ አውቶሪቲ ኢን ኢች ኦፍ ዘ ይርስ። ኤክስፔንሱ ተመሳሳይ ነው ለታክሱም ለሪፖርቲንጉም፣ ግን ኢንካም ላይ የመጀመሪያው ዓመት 100,000፣ ሁለተኛው ዓመት 150,000፣ ሶስተኛው ዓመት 140,000 ነው የመዘገበው ነው ይላል። ስለዚህ ሪፖርቲንግ እንትኑ ላይ የሚያመጣውን ኢፌክት ነው ተናገሩ ብለው ዓመተ ምህረቶቹ 2022 2023 እና 2024 ናቸው። አሁን ለምን እናዘጋጅ? ለሪፖርቲንግ ፐርፐዝ እናዘጋጅ። ለሪፖርቲንግ ፐርፐዝ ስናዘጋጅ መጀመሪያ ሪቬኒው ስንት አለ ለሶስቱም ዓመት 130,000 ከዛ ኤክስፔንስ ስንት አለ 60,000 ከዛ የሪቬኒው ማይነስ ኤክስፔንስ ኢንካም ይሰጠናል። እቺ ኢንካም አካውንቲንግ ኢንካም ወይም ፕሪታክስ ፋይናንሻል ኢንካም ትባላለች። ስለዚህ 130,000 ሲቀነስ 60,000 70,000 ይመጣል። ለሶስቱ ባሉ 70,000 አይመጣም። ከዛ ኢንካም ታክስ ሬቱ እዚህ ጋር የለም፣ ግን 40% ነው እንትኑ እዚህ በ40% እናባዛዋለን እያንዳንዱን 70,000 ማለት ነው። ሲባዛ 40% ስናደርገው 28,000 ይመጣል ማለት ነው። ይህ ለሪፖርቲንግ ፐርፐዝ የምናዘጋጀው እንትን ላይ ያለው እቺ ምን ትባላለች ብያለሁ ቅድም? ኢንካም ታክስ ኤክስፔንስ ትባላለች። አሁን ለታክስ ፐርፐዝ ወይም ታክስ ሪተርንስ የምንለው ላይ ደግሞ ስናዘጋጅ ኢንካሞች ይለያያሉ። በ2022 በ2023 በ2024 ላይ ያሉት ማለት ነው። ሪቬኒው ስንት ነው? 2022 100,000፣ 2023 150,000፣ 2024 140,000። ከዛ ኤክስፔንሱ ተመሳሳይ ነው ብሎናል። 60,000 ከዛ በኋላ ዲፍረንሷ እዚህ ጋር የላይኛው ላይ ፕሪታክስ ፋይናንሻል ኢንካም ነበር የምትባለው፣ እዚህ ጋር ደግሞ ታክሰብል ኢንካም ነው የምንላት። ይሄ 40,000 ይመጣል። ከዛ እዚህ ጋር ደግሞ 80,000 ይመጣል። ይህንንም በ40% ነው የምናበዛው በታክስ ሬቱ 40% 90,000 ሲባዛ ይሄኛው ደግሞ 36,000፣ ሶስተኛው 32,000። እሺ ከዛ ያ አሁን ልዩነት መጣ ማለት ነው። ለሪፖርቲንጉ ታክስ መክፈል የነበረብን ታክስ ክፈሉ የሚለው 28,000 ነው። ለታክሱ ግን 16,000 ነው፣ ኢንካሙ ስላነሰ ማለት ነው። 2023 ላይም 28,000 ነው፣ እዚህ ጋር ግን በልጧል 36,000 ሆነ። እዚህ ጋር 20,000 ነው፣ እዚህ ጋር ደግሞ 32,000 ሆነ ማለት ነው። ስለዚህ ኮምፔር እናድርገው። ኮምፓሪዝን ስንሰራ ኢንካም ታክስ ኤክስፔንስ በማን ምክንያት ነው የኢንካም ታክስ ኤክስፔንስ የተባለው? በአይፋርስ ተከትሎ የተሰራው ነው። ኢንካም ታክስ ፔብል ደግሞ እቺ ነገር ኢንካም ታክስ ፔብል ትባላለች። ለታክስ ፐርፐዝ የሰራ ነው ላይ ማለት ነው። ኢንካም ታክስ ፔብል ደግሞ በታክስ ኦቶሪቲ ሬጉሌሽን የሰራ ነው። 2022 2023 2024 አለ። በአይፋርስ የሰራነው ታክስ ስንት ነው? 28,000። በታክስ ደግሞ 16,000። ስለዚህ ዲፍረንሳቸው ስንት መጣ? 12,000 ዲፍረንስ አለ ማለት ነው ሁለቱ። ይሄኛውም 28,000 አለ፣ ይሄ 36,000። ስንት አለ ዲፍረንሱ? 8,000 ኔጌቲቭ 8,000 ዲፍረንስ አለ ማለት ነው። ይሄኛውም 20,000 አለ፣ ይሄኛው ደግሞ 32,000 አለ። ወደ 12,000 ነው 4,000 ወጥ 12,000 ከዛ 4,000 ዲፍረንስ ይመጣል ማለት ነው። ከዛ አሁን ምን ተፈጠረ ነው? ለ2022 ላይ ኢንካማችን ስንት ነው ብለው እናዘጋበት። ለሪፖርቲንግ 130,000፣ ለታክሱ ግን 100,000 ነው። አንሷል ኢንካሙ ግን እቺ 30,000 እኮ እናገኛታለን ወደፊት ማግኘታችን አይቀርም። ግን እዚህ ጋር ኢንካሙ አሳንሰን ስለመዘገብ ነው ለታክስ ወደፊት ምን ተፈጠረብን ማለት ነው? እዳ ተፈጠረ ማለት ነው። ስለዚህ ይሄ ዲፈር ታክስ ላያቢሊቲ ተፈጠረ።
እንደውም የበለጠ አሴት ተፈጠረ። ግን መጀመሪያ ላያቢሊቲ ከተፈጠረ እዳችንን ነው እንጂ የምንቀንሰው አሴት ክሬት አይደረግም እንደ አዲስ። ስለዚህ የነበረን 12000 ከ12000 ላይ እቺ 8000 ትጣፋልናለች ማለት ነው ከነበረን እዳ ላይ። ከዛ በኋላ መልሶ ደግሞ ሶስተኛው ዓመት ላይ 4000 ትጣፋልናለች፣ ዜሮ ሆነ ማለት ነው። ቴምፖራሪ ዲፍረንስ የሚባለው ለምንድን ነው? እቺ የመጣችው መጀመሪያ የመጣችው ዲፍረንስ በኋላ ላይ ተጣፍታ ዜሮ ትመጣለች። ቴምፖራሪ ነው፣ አይቆይም ማለት ነው። ዲፍረንሱ ጊዜያዊ ነው። ከዚህ አሁን 2022 ላይ ምን ይለናል? ዲፈርድ ታክስ ላያቢሊቲ አካውንት ኢንክሪዝድ ቱ 12000 በ12000 ጨመረ ላያቢሊቲያችን። ሁለተኛው ዓመት ላይ በ8000 ይቀንሳል፣ ሶስተኛው ዓመት ላይ በ4000 ይቀንሳል፣ ከዛ ዜሮ ይመጣል ማለት ነው። Difference is the difference between the tax base of an asset or liability and its reported or carrying book amount in the financial statement that will result in taxable amount or deductible amount. በቀላሉ በቃ ታክሰብል ዲፍረንስ ማለት በአካውንቲንግ ኢንካም እና በታክሰብል ኢንካም መካከል የሚፈጠረው ዲፍረንስ እንደማለት ነው። ይሄ በጨረሻ ላይ ምን ሪዛልት ሊያደርግ ይችላል? ታክሰብል አማውንት ሊፈጥር ይችላል። ታክሰብል አማውንት ማለት እዳ ይፈጥርብናል፣ ወደፊት የሚቆረጥብን ማለት ነው። ወይ ደግሞ ወደፊት የሚቀነስልን ዲዳክተብል አማውንት ሊፈጠር ይችላል ማለት ነው። ወደፊት ምን ቴምፖራሪ ዲፍረንስ። ያው ፊውቸር ታክሰብል አማውንት ማለት ምን ማለት ነው? ዲፈርድ ታክስ ላያቢሊቲ ሪፕሬዘንት ዘ ኢንክሪዝ ኢን ታክስ ፔየብል። ላያቢሊቲ ከሆነ ወደፊት የምንከፍለው የታክስ አማውንት መጨመርን ያሳያል። አስ ሪዛልት ኦፍ ታክሰብል ቴምፖራሪ ዲፍረንስ። ቴምፖራሪ ዲፍረንሱ ታክሰብል ስለሆነ ወይም ወደፊት ታክስ የሚያስቆርጥ ስለሆነ ነው ማለት ነው ዲፈርድ ታክስ ላያቢሊቲ የሚፈጠረው። ዲፈርድ ታክስ አሴት ደግሞ ኢንክሪዝ ኢን ታክስ ሪፈንደብል፣ የሚመለስልን የታክስ አማውንት መጨመሩን ያሳየናል። ሪፈንድ የሚደረግልን ማለት ነው፣ ትርፍ ከፍለናል እንደማለት ነው። አስ ሪዛልት ኦፍ ዲዳክተብል ቴምፖራሪ ዲፍረንስ። ያኛው ታክሰብል ቴምፖራሪ ዲፍረንስ ነው፣ እችኛው ደግሞ ዲዳክተብል ቴምፖራሪ ዲፍረንስ ነው ማለት ነው። In Chelsea's situation, the only difference between the book basis and the tax base of the asset and the liability relates to the account receivable that arose from revenue recognized for the book purpose. እኛ ደግሞ ሌላ ኤግዛምፕል ነው። ቼልሲ ሪፖርትስ አካውንት ሪሲቨብል በብዛት ሪፖርቲንግ ፐርፐስ ከሆነ ኤፍአርኤስ ከሆነ አክሩዋል ቤሲስ ነው የሚጠቀሙ። አክሩዋል ቤሲስ ማለት ያው ካሹን ቢቀበሉም ባይቀበለውም ገቢ ከሆነ ሪሲቨብል ብሎ ይቀበላል። ለታክስ ፐርፐስ ከሆነ ግን ካሹን እስካልተቀበለ ድረስ ገቢ የሚባል ነገር አይመዘግብም። ስለዚህ አሁን ለምሳሌ እዚህ ጋር የ30,000 ብር ሪሲቨብል ቢፈጠር ፐር ቡክስ ማለት ያው የሪፖርቲንጉ ማለት ነው። ሌላ ሪሲቨብል 30,000 ብሎ ይመዘግባል። ለታክሱ ግን ምንም ሪሲቨብል የሚባል ነገር አይመዘገብም፣ ምክንያቱም ካሽ ቤዝ ስለሚጠቀም። ስለዚህ በምን ያህል ቴምፖራሪ ዲፍረንስ ይፈጠራል? 30,000 ቴምፖራሪ ዲፍረንስ ይፈጠራል ማለት ነው። Assuming that Chelsea expects to collect 20,000 of the receivable in 2023 and 10,000 in 2024, this collection results in future taxable amount of 20,000 and 10,000. እቺ 30,000 አልተመዘገበችማ፣ ግን ወደፊት መቀበሉ አይቀርም። ስለዚህ ምን ይፈጥርበታል? ወደፊት ላያቢሊቲ ይፈጥርበታል። ከዛ በኋላ 20,000 ነው ለምሳሌ በቀጣይኛው ዓመት ሲከፍል 20,000 ትቀረጣለች፣ ታክስ ይቆረጥባታል። በቀጣይ ደግሞ 10,000 ሲቀበል 10,000 እንትን ትበልና 30,000 ይጠፋል። ቴምፖራሪ ዲፍረንሱ ማለት ነው። ታክስ ላያቢሊቲ is the deferred tax consequence attributable to taxable temporary difference. In other words, a deferred tax liability represents the increase in tax payable in future years as a result of taxable temporary difference. እንዳረሱት እንደጋገሙ ጥሩ ነገር increase in tax payable as a result of taxable temporary difference ነው ማለት ነው deferred tax liability። እዚህ ጋር የተፈጠረብን የመጀመሪያው ዓመት ላይ 12,000 deferred tax liability አይደለም 28,000 በአይኤፍአርኤሱ በኢንካም በታክሱ ደግሞ 16,000 እቺ 12,000 ላያቢሊቲ ተፈጠረች ማለት ነው። ከዛ ልክ ስንሰራ ለዛኛው ዓመት ከሌላ ዓመት የመጣ ካለ ቢግኒንግ እንጨምርበታለን። አሁን ለምሳሌ ይሄው ዲፈርድ ታክስ ላያቢሊቲ አዘ ቢግኒንግ ኦፍ 2022 ዜሮ ነው፣ ምንም የለም። ዲፈርድ ታክስ ላያቢሊቲ አዘ ኢንድ ኦፍ 2022 ግን 12,000 መቶብናል። ዲፈረንት 28,000 እና 13,000 ተቀናንሰው። ስለዚህ ዲፈርድ ታክስ ኤክስፔንሱ 12,000 ይሆናል። ከረንትሊ ደግሞ የሚከፍለው የቷ ናት? ፔይብል ብለን የመዘገብናት ኢንካም ታክስ ፔይብል 16,000 አሁን ይከፍላታል። 12,000 ግን እዳ ተፈጥሯል፣ ወደፊት ግን ይከፍለዋል ማለት ነው። ስለዚህ አጠቃላይ ኢንካም ታክስ ፔይብል ምንና ምንን የያዘ ነው ብለናል? ከረንቱንና ዲፈርዱን አንድ ላይ ደምሮ የያዘ ነው። ከረንት ላይ ስንት ይከፍላል? 16,000 ይከፍላል። ዲፈር ያደረገው ደግሞ 12,000 ያለ ተደምሮ አጠቃላይ ቶታል ኢንካም ታክስ ኤክስፔንስ 28,000 ይመጣል ማለት ነው። ስለዚህ ስንመዘገብ 28,000 መጀመሪያ ከላይ መጣልን እቺኛው 28,000።
ከዚህ ውስጥ ግን በትክክል ታክስ ተሰርቶ መከፈል ያለበት በዚህ ፔሪድ 16000 ይሆናል አለ ላይ ኤግዛምፕል መጀመሪያ ተሰራ። ስለዚህ እሱ 16000 ከረንቷ ናት በዚህ ዓመት የሚከፍለው ከረንት ታክስ ኤክስፔንሷ ናት። ከዛ ደግሞ 12000 ደግሞ የዘገየችው ዓመት ዘገየዋ ናት 12000 ማለት ነው። ስለዚህ ስንመዘግብ ኢንካም ታክስ ኤክስፔንስ ሁሌ በምንድን ነው የሚፈልገው ብለናል? በአይፋሬስ ነው። ኢንካም ታክስ ኤክስፔንስ ካለን ሁሌ በአይፋሬስ ወይም ለሪፖርቲንግ ፐርፐዝ ነው። ፔብል ካለን ደግሞ ለታክስ ፐርፐዝ